የተለያዩ ክሪፕቶከረንሲ ታይፖችም ማለትም እነ ቢትኮይን፣ ኢቴሪየም፣ ዶጅ ኮይን፣ ላይት ኮይን የተለያዩ ኮይኖች አሉ። እነዚህ ኮይኖችን ማግኘት ከፈለጋችሁ አንድ ዌብሳይት ላይ ገብታችሁ በየ5 ደቂቃው ወዲያው የሚከፍለን ዌብሳይት አለ። ቀጥታ ወዲያው ሲከፍላችሁ ደግሞ ቀጥታ ወደ ዋሌታችን ነው የሚገባው። ይሄን ከዛ በኋላ የፈለጋችሁ ነገር ማድረግ እንችላለን። ይሄን ለመስራት ጀስት በስልካችን መስራት እንችላለን። ዌብሳይት ስለሆነ በፒሲ መስራት እንችላለን፣ ችግር የለውም። ከዛ ሙሉ ስቴፑን አሰራሩን ሙሉ ነገር አሳያችኋለሁ። በጣም ቀላል ነው። በየ5 ደቂቃ ውስጥ እናገኝበታለን። ተመልሼ እመጣለሁ። የትም እንዳትሄዱ ጠብቁኝ። ሰላም እንዴት ናችሁ? አማን ነኝ ከማይክቴክ። ዛሬም እንግዲህ በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮአችን ላይ ስለ ኦንላይን ክሪፕቶከረንሲዎች ቢትኮይን፣ ኢቴሪየም፣ ዶጅ ኮይን፣ ላይት ኮይን የተለያዩ ኮይኖች አሉ። እነሱን ኮይኖችን እንዴት በቀላሉ በየ5 ደቂቃ ኢንተርቫል ውስጥ እንዴት ማግኘት እንደምንችል ነው ማሳያችሁ። ወደዛ ከመሄዳችን በፊት ለዚህ ቻናል አዲስ ከሆናችሁ ማይክቴክ ይባላል። ማይክቴክ የተለያዩ ኦንላይን ስራዎችን እየሰራችሁ እንዴት ገንዘብ ማግኘት እንደምትችሉ ነው ማሳያችሁ። ብዙ ቪዲዮዎች አሉ ቻናሌ ላይ እየገባችሁ መስራት ትችላላችሁ። ብዙ አይነት የስራ አይነቶች አሉ። አዲስ ከሆናችሁ ግን ሰብስክራይብ አድርጋችሁ ኖቲፊኬሽን ቤሉን ክሊክ ስታደርጉ በየጊዜው ልክ እንደዚህ አይነት ቪዲዮ አፕሎድ ሳደርግ ኖቲፊኬሽን እንድልክላችሁ ማለት ነው። ቪዲዮ ከተመቻችሁ ላይክ አድርጉ። ይጠቅማል የምትሉ ሰው ካላችሁም ሼር እያደረጋችሁ ቀጥታ ወደ ቪዲዮ ልውሰዳችሁ። ዌብሳይቱ ይሄ ነው እንደምታዩት። ዌልካም ቱ ClaimFreeCoins የሚባል ዌብሳይት አለ። ClaimFreeCoins.io ብላችሁ ሰርች ማድረግ ትችላላችሁ። እዚህ ጋር እንደምታዩት ማለት ነው ClaimFreeCoins.io ብላችሁ ሰርች ማድረግ ትችላላችሁ፣ ወይ ደግሞ ዲስክሪፕሽን ላይ ማስቀምጣችሁ ሊንክ በሱም ክሊክ አድርጋችሁ መግባት ትችላላችሁ። ልክ ይሄን ስትከፍቱት እንደዚህ ነው የሚመጣው። ዌልካም ይላችኋል። የምትፈልጉትን የኮይን ታይፖችን ትመርጣላችሁ። ሁሉንም መምረጥ ይቻላል፣ ችግር የለው። አሁን BTC ያለ መጀመሪያ ቢትኮይን ነው። ኤቭሪ 5 ሚኒትስ እዚህ ጋር እንደምታዩት ኤቭሪ 5 ሚኒትስ 20 ሳቶሺ ይሰጣቸዋል ነው የሚለው። ቢትኮይን ያን ያህል ብዙ አይሰጥም። ኢን ተርምስ ኦፍ እንትኑ 20 ሳቶሺ ማለት ትንሽ ነው። ዶጅ 0.04 this is too much ማለት ብዙ ነው። ይሄንን ኤቭሪ 5 ሚኒትስ ማግኘት ማለት ቀላል አይደለም። 800 ሊቶሺ የላይት ኮይን TRX የሚባል አለ። ሌላ አሉ፣ ብዙ አይነት አሉ። ዳሽ አለ የሚባል የቢትኮይን ዳሽ አለ። እዚህ ጋር USD አለ፣ USDT I mean Zcash የተለያዩ ኢቴሪየም አለ፣ ቢትኮይን ካሽ አለ። ከዛ ይሄም ሌላ አይነት ኮይኖች አሉ። እነዚህም ብቻ ኤቭሪ 5 ሚኒትስ ሁሉንም ኮሌክት ማድረግ ትችላላችሁ። ለዛሬ ሞር አነጋጋሪ የሆነውን ስለ ዶጅ ኮይን ላይ ኮሌክት እናርግ። ዶጅ ኮይንን ክሊክ እናደርጋለን። እዚህ ጋር ክሊክ ስናደርግ እኛ ገንዘቡ የምናገኝበት መንገዶች እዚህ ጋር ይመጣሉ። ብዙ አዶች አሉ፣ አያቻቸው አይደለ? ግራ ቀኙ ከታች ከላይ ብዙ አዶች አሉ። እነዚህ አዶች ዝም ብሎ ፖፕ አፕ ያርጎ እንደዚህ በዚህ ነው ስራው የሚሰሩት። ዌብሳይቱ ከአዱ ከሚያገኙት የተወሰነ ፐርሰንት ለኛ ሼር ያደርጉናል ማለት ነው። እዚህ ጋር የኔ ዋሌት አድሬስ ናት። ልክ እናንተ ስትገቡ ግን ባዶ ነው የሚሆነው። ይሄንን እኔ ስላስገባሁት ነው ባዶ ነው የሚሆነው። ዋሌት አድሬሳችሁ የምታገኙት ባለፈው እንዳሳየዋችሁ የዶጅ ኮይን ኮፒ አድርጋችሁ ታመጡና እዚህ ታስገባላችሁ። ከዛ ልክ ያችን ይሄን ያስገባችሁት ዋሌት አድሬሳችሁ ላይ ከዛ በኋላ እንደምታይ 0.04 ዶጅ ኮይን ኤቭሪ 5 ሚኒትስ ስምላችሁ ሎጊን ሚለው እዚህ ጋር በተን ይታያችኋል። በስልካችሁም ማድረግ እንችላለን። ምንም ዲፈረንስ የለውም። ልክ እንደዚህ በስልክ ፎርማት ማድረግ ትችላለሁ። ያን ያህል የተለየ ነገር የለውም። እንደዚህ ነው ስልካችሁ ላይ በቃ እንደዚህ ነው የሚሆነው። ከዛ ሎጊን ትሉታላችሁ። እዚህ ጋር ሎጊን ልክ ስንል ወዴት ይወስደናል? ሪዳይሬክት ያደርገናል ወደ ሌላ ቦታ ነገር። እሱን ክሊክ እንዳታደርጉት አድቨርታይዝመንት ስለሚያገኙበት ነው። በዛ ተመልሳችሁ ገብታችሁ ሎጊን ትሉታላችሁ። አሁንም ለሁለተኛ ጊዜ ይጠይቀናል ኮንቲኒው እንድንል። ኮንቲኒው እንለዋለን። እዚህ ጋር ልክ ኮንቲኒው ስንል ካፕቻ ነው የምንሞላው። እነዛ ካፕቻዎች ይመጣሉ። ትንሽ ለየት የሚያደርገው ነገር አለ ካፕቻው ላይ፣ ግን ጀስት ክሊክ ብቻ ነው የምናደርገው። ምንም የምንጽፈው ምናምን ነገር የለም። የካፕቻ አይነቱ ያሳያቸዋል። አሁን ይመጣል ልክ እንደዚህ ማለት ነው። ልክ እንደመጣ አምናት የሮቦት ትሉታላችሁ። ከዛ ምረጡ ይላችኋል የሆነ ነገር፣ ወይ ሳይክል ወይ ቺሚኒ ምናምን። አልመጣም። ኦኬ፣ ስለዚህ አሪፍ ነው። ከዛ በኋላ ግን ሶልቭ ዘ ካፕቻ ካላችሁ ይሄን ካላችሁ በኋላ ይሄ እዚህ ጋር የምታያችሁ 4 ነገሮች አሉ። እነዚህ 4 ነገሮች ኮማ ይከፈላችሁ። እነሱ ማለት እዚህ የካፕቻው ዳርና ዳር ነው ያሉት። አራቱም ሳይድ ላይ ኮርነር ላይ አሉ እነዚህ። ስለዚህ መጀመሪያ ምንድነው የሚጀምረው? ሚሳልስ ማለት ይሄ ነው። ጀስት ኤሱን ደብል 5 ስላደረገው ምናምን ነው።
ስለዚህ ይሄን ክሊክ እናደርገዋለን ይጠፋል። ከዛ በኋላ ፔስትል ይላል። ፔስትል ይሄ ነው ፔስትል ኢ ምናምን ያው ይገባቸዋል በእንትን ስንሰራ። ላይሚኒንግ የሚለው ደግሞ ይሄኛው ነው። ከዛ አርጉመንትስ የሚለው ደግሞ ይሄኛው ማለት ነው። ስለዚህ እዚህ ጋር ቬሪፋይ የምትል ትመጣለች መጨረሻ ላይ ቬሪፋይ ታደርጉታላችሁ። ቬሪፋይ ልክ ስንለው ስንት ሰጠኝ? 145,000 ብዙ ነው። 145,952 ዶጅ ኮይን ሰጠኝ። ይሄ ማለት የቲጂ ቼክ አደርጓለሁ የፎሴት ፔይ ላይ ገብቼ እዚህ ጋር እንደምታዩት ፎሴት ፔያችሁ ላይ ገብታችሁ ቼክ አድርጉ ነው የሚለኝ። ግን ይሄንን መጀመሪያ ሳልነግራችሁ ሶሪ፣ የፎሴት ፔያችን ላይ ሊንክ ማድረግ አለብን። ቅድም ከዶጅ ኮይን ላይ ዶጅ ቼን ላይ የምናገኘው ዋሌት ወደ ፎሴት ፔይ ላይ ነው ዊዝድሮው የምናደርገውና እዚህ ላይ ፎሴት ፔይ ላይ ልግባላችሁ። ይሄ ፎሴት ፔይ ነው። እዚህ ላይ ዶጅ ቼን ላይ የምናገኘው ክሪፕቶ ማን ነው ዋሌት አድሬሳችን እዚህ መተን ሊንክ እናደርገዋለን። ሊንክ ስናደርገው ያንን የምንሰራው ገንዘብ ይገባል። አሁን ለምሳሌ ክሌም ፍሪ ዶጅ ኮይን 145,952 እዛ ጋር ላሳያችሁ ያገኘሁትን 145,952 ይሄ ራሱ ነው። ስለዚህ ወደዚህ ይገባል ማለት ነው። አንዴም ሁለቴ ሞክሬ ነበር ይሄንን ያው 104,000 115,000 130,000 እያገኘሁበት ነበር ከዛ ብቻ የተላከ ማለት ነው። ይሄ ዶጅ ፎሴት ማለት ይሄ ራሱ ነው። ይሄ ዌብሳይት ራሱ ነው። ኤቭሪ ታይም ይሄን ያክል አማውንት ኦፍ ዶጅ ራሱ ይሰጠናል አውቶማቲካሊ ባለፈው እንዳሳየኋችሁ ማለት ነው። ይሄ ግን ክሌም ፍሪ ዶጅ ማለት ያው እነዚህ ክሌም ፍሪ ኮይንስ የሚለው ሳይት ላይ የተላከልኝ ማለት ነው። ቀኑ እንደምታዩት 29 ጁላይ 29 ነው ዛሬ ማለት ነው። ያው 29 ነው ዛሬ። እንደዚህ አድርጎ አውቶማቲካሊ ይልክላቸዋል ብሩ ራሱ ማለት ነው። 145,952 ማለት 0.00145 ምናምን ማለት ነው በዶጅ ኮይን ሂሳብ ማለት ነው። እንደዚህ አድርጎ ይልክላቸዋል። እናንተ ግን ከዶጅ ቼን ከዚህኛው ዌብሳይት ላይ ከዶጅ ቼን ላይ ክሬት ያደረግነው ዋሌት አድሬስ እዚህ ጋር ኒው ዋሌት ብላችሁ ባለፈው አይሳቻችኋለሁ። ክሬት አድርጋችሁ ዋሌት እንትናችሁ ኢሜይላችሁ ፓስወርድ ምናምን አስገብታችሁ ከጨረሳችሁ በኋላ የሚሰጣችሁ የዶጅ ቼን ዋሌት አድሬስ ተመጡና እዚህ ዌብሳይት ላይ ፋሴት ፔይ ላይ ተመጡና ሊንክ ታደርጉታላችሁ። እንዴት ነው ሊንክ የምታደርጉት? እዚህ ጋር ሊንክ አድሬስ የሚላችሁ እዚህ ጋር ይታያችኋል። ሊንክ አድሬስ ብላችሁ ክሊክ ስታደርጉ እዚህ ጋር ታስገባላችሁ። እኔ ኦልሬዲ አስገብቻለሁ አዲስ እዚህ ጋር ማነው የራሴ አካውንት እዚህ ጋር አስገብቻለሁ። ይሄ ከየት ያመጣሁት ነው? ከዶጅ ቼን ያመጣሁት አዲስ ክሬት ያደረኩትን የዶጅ ኮይን አድሬስ ክሬት አድርጌ መጥቼ እዚህ ጋር ሊንክ አድርጌዋለሁ። ሌላ ሊንክ ማድረግ ከፈለጋችሁ ደግሞ አድ እያደረጋችሁ ትሄዳላችሁ ማለት ነው። አዲስ ሊንክ ማድረግ ብትፈልጉ ከፈለጋችሁ አዲስ ማለት ነው። ስለዚህ ይሄን ሊንክ ታደርጉታላችሁ። ከዛ ወደዚህ አውቶማቲካሊ ሁሌ ይልክላችኋል ማለት ነው። እንዳያችሁት እዚህ ጋር ኦቨርቪው ብለን ቼክ ስናደርግ ባላንሴ ዶጅ ኮይን ብቻ ነበረ እርንስ አደረገ የነበረው 0.24 ነው የሚላል። ይሄን ያክል ዶጅ ኮይን አለኝ ማለት ነው። ሌሎቹንም እርንስ አደረግ በዛ መልክ ኢቴሪየምንም ላይት ኮይንም ቢትኮይን ካሽም ሁሉንም እዚህ ጋር ዳሽ ምናምን ሁሉ እነዚህ ነው እዚህ አሉ። እዚህ ካሽ ምናምን ልትም ሁሉንም አሉ። ስለዚህ አንድ ደግሞ ሌላ እንዳንሞክር ያው 5 ደቂቃ ጋፕ ጠብቁ ስለሚል ነው። 5 ደቂቃ ጋፕዋን ደግሞ ለማወቅ ከፈልጋችሁ አሁን እዚህ ጋር ተመልሳችሁ ኮንቲኒዩ ኦር ደግሞ ሎጊን ሚል ደቀደሙ አይታይም። ስለዚህ ምንድነው የምናደርገው? ሪፍሬሽ ከላይ ነው የምታደርጉት። አንድ ሪፍሬሽ ታደርጉታላችሁ። ስለዚህ ይመጣላችኋል እዚህ ጋር you have to wait 1 ደቂቃ ከ31 ሰከንድ ይላል to claim again። ስለዚህ ከ5 ደቂቃው 1 ደቂቃ ከምናምን ያክል ይቀረኛል። ስለዚህ ልክ ሶስት ያልቅ ደግሞ እንደ አዲስ ክሌም ታደርጋላችሁ ማለት ነው። እና እንደዚህ ነው። ጀስት ሲምፕል የሆነ ዌብሳይት ነው። በጣም ቀላል ነው። በየእንቱን እየገባችሁ በየሰዓቱ እየገባችሁ በየሰዓቱ አልኩኝ በየኢንተርቫሉ 5 ደቂቃ ነው የሚሰጣችሁ። 5 ደቂቃ ቆይታችሁ ሁሉንም ክሌም እናደርጋለን ማለት ነው። ስራውን መስራት እንችላለን። እንደምታዩት ዶጅ ኮይን እንደዚህ እርን ማድረግ እንችላለን። ሌሎቹም የላይት ኮይን፣ ቢትኮይን፣ ካሽ ሁሉንም እነዚህ እርን እያደረጋችሁ በዚህ መልኩ በየ5 ደቂቃው ማለት ነው ገንዘቡን ማግኘት ትችላላችሁ። ከዛ በኋላ ይሄንን ልክ የሆነ ያክል አማውንት ሲደርስላችሁ ማውጣት ትችላላችሁ ማለት ነው። ወደ ባንካችሁ መላክ ትችላላችሁ። እሱን አሰራር አሳያችኋለሁ። ከኮይን ቤዝም ከዚህም ሆኖ ወደ ባንካችን እንዴት መላክ እንደምንችል አሳያችኋለሁ። ምክንያቱም ሲላክ የተወሰነ ፊያቸው የሚቆርጡ ስላሉ ያን ነገር ስለሚከብድ ነው። ኤኒዌይስ እሱን አሳያችኋለሁ። ማለት ብዙ ይቆርጣሉ ማለት ነው። ብዙ ማግኘት አለብን፣ ብዙ መስራት አለብን። ለዛ ነው
ከኮይን ቤዝም ሆነ እንዴት ዊዝድሮዋል ማድረግ እንደምትችሉ እነሱንም አሳያችኋለሁ። ለዛሬ የነበረው ቪዲዮ ግን ይሄ ይመስላል። ከተመቻችሁ ቪዲዮ ላይክ አድርጉ፣ ኮሜንት ካላችሁ ጻፉልኝ። እንደተለመደው አዳዲስ ነገሮችን ደግሞ አብረን እንድንሰራ እናንተ የምትጠይቁኝ ነገሮች ካሉ እነሱን ጠይቁኝ፣ እኔ እሰራላችኋለሁ ወዲያውን። ለዛሬ የነበረው ቪዲዮ ግን ይሄ ነው። ሰብስክራይብ ማድረግ እንዳትረሱ። ቪዲዮ ከተመቻችሁም ላይክ አድርጉ። ለቀጣይ ቪዲዮ እንግዲህ አዲስ ነገር ይዤላችሁ እመጣለሁ። አዲስ ነገር ነው የሚሆነው። እስከዛው ድረስ ሰላም ሁኑልኝ። ቻው፣ ባይ ባይ።